አዲስ አበባነት ባህል ቅርጥፍ አርጎ የሚበላ ጅብ ነው ብሎ ነበር ያሊቅ። የከተማን ትርጉም የጥበቡን ዋርካ ጋይ ጸጋይን ጠይቅ። የትም ዓለም ሄደህ የከተማን ህይወት ተዟዙረህ አጥና። ባህልን የሚያቀልጥ ድስት ነው ይልሃል እሳቤው ዝመና። ከተሜ ባህሉ ሁሉን የራስ ማድረግ፣ ከመጣው ላይ ወስዶ የራስን ማሳደግ፣ አዲስ ቅርጽ መፍጠር ተራማጅ እውቀቱ፣ የሌለውን ይዞ ያለውን መስጠቱ። ቅይጥ ማንነት ነው ሁሉን አለመሆን ከየሁሉም ወስዶ፣ አራዳ መባል ነው ያገኘውን ወዶ የመጣውን ለምዶ። መገለጫው ሰላም ህብረት ነው ትርጉሙ፣ አንድ ሆኖ የማያቅ ዥጉርጉር ቀለሙ። አንዱንም አይመስል አንዱንም ያልሆነ ልውጥ ግንዛቤ፣ የአዲስነት ዘይቤ። እንዲያ ነው ከተሜ፣ ይሄ ነው እውነቱ። አዲስ አበባነትም ይህ ነው መሰረቱ። ከጎጃም ተነስተህ ስትደርስ አዲስ አበባ፣ ቅን ያውቃለሁ ብለህ በወርቅ አታወራም በሰም ልትግባባ። አማራ ነኝ ብለህ በአማርኛ ዘዬ ትርጉም ብትጠይቅም፣ አዲስ አበባነት በቋንቋ አማስሎ ወጥንጨት አያውቅም። አዲስ አበባ ከኖርክ በጎንደሬ ክብር፣ በወሎዬ ውበት፣ በምንጃሬ ፊደል፣ አማርኛ መጻፍ አማራነት አይደል። ኦሮሞ ነው ዙሪያው ብትለው መሃሉ ብትለው መሬቱ፣ ዘርህ ዘመነኛ ሌላውን መምሰል ነው ብቃይህ እውነቱ። አርሰህ ጥጋብ ቢሆን ወተትና ቅቤው በገፍ እየወጣ፣ ፊንፊኔ ግሽበት ነው በኑሮ ውድነት የመጋየት እጣ። ቡና ጅማ ይኑር ወርቅ አውጣ ወለጋ፣ ካርሲ በሩጫና ሐረር ጎትት ሰንጋ። አዲስ አበባ ኖረህ የቀየህ ባህሉ ናፍቆት ከገደለህ፣ ኦሮሞ ነኝ ብትል ኦሮሞም አይደለህ። ከሰሜን ትግራይ ጫፍ መገፋት ገፍትሮ ጀግነህ ብትመጣ፣ ጽናትህ ቢነገር ስልጣን ላይ ብትወጣ፣ መቀሌ፣ አድዋ፣ አክሱም ነኝ በል እንጂ ተጋብተህ የምትኖር ከሌላ አገር ልጅ። መስቀል እየሸኘ ክትፎና ቆጮህን በአደባባይ ወስዶ፣ አዲስ አበባ ስትኖር የመርካቶ ልጅ ነህ አይደለህም ሶዶ። ጥበብህን ይዘህ ገብተህ ሽሮ ሜዳ፣ ለባሹ ሁሉም ነው ማዳ ኤሌሌ ይበል ማዳ። አዲስ አበባ ስትኖር ለአዲስ ማንነትህ ቦታ ታበጃለህ፣ ባህልህን አቅፈህ ባህል ተዋጃለህ። ከተሜነት ደግሞ አንዳንዴ ማነስ ነው ብዙውን ከፍታ፣ በአንደኛው ለመላቅ በአንዱ መውደቅ አለው ህመምም ደስታ። ራስ መለወጥ ነው በግድም ተገፍቶ፣ ወይ ከባቢን ማነጽ በማንነት ኮርቶ። በሊስትሮ ሳጥን ሚሊዮኖች ማትረፍ፣ ስራ ሰንበት ሽሮ ሰኞ ቀንን ማረፍ። ለዓለም ስልጣኔ በእርምጃዎች መቅረብ፣ መኮስመን ወይ ማደግ በመረጃ መረብ። አእዋፍን በልጦ ጥሩምባ መኪና፣ ከገዳም አርምሞ ማስበለጥ ዳንኪራ። ገበሬን ማንፏቀቅ ተፈጥሮን ገፍትሮ፣ ቁምጣ ለባሽ መናቅ ሱሪን አሳጥሮ። ምስር ከደቀቆ ድንች ቦዬን በልጦ፣ ፋርሶ ጠጅ አረቄ ቦርዴ ተቀምጦ፣ በየግሮሰሪው ድራፍት መታቀፍ እግር አንፈራጦ። ስም ያስቃል ብሎ ጫላን ሄኖክ ማድረግ፣ የብርቄን ንቅሳት በስለት መፈግፈግ። ዘምኛለሁ ማለት አንዳንዴ ምጥቀት ነው አንዳንዴም ዝቅታ፣ በአንደኛው ለመላቅ በአንዱ መውደቅ አለው ህመምም ደስታ። የከተማን ህይወት የትም ዓለም ሄደህ ተዟዙረህ አጥና፣ ባህልን የሚያቀልጥ ድስት ነው ይልሃል እሳቤው ዝመና። ሐረሪነት ቀልጦ፣ አፋር ኦሮሞነት፣ ጋምቤላነት ቀልጦ፣ ትግራይ ቤኒሻንጉል ደቡብ አማራነት ሶማሌነት ቀልጦ፣ አንዱን ካንዱ ቋንቋ አንዱን ካንዱ ባህል አንዱን ካንዱ ሃይማኖት በፍቃድ ቀይጦ፣ በመኖር የሚገኝ ከራስ ተፎካክሮ ከራስ ተበላልጦ። ከተሜነት ማለት ይሄ ነው እውነቱ። አዲስ አበባነትም ይህ ነው መሰረቱ። ባህል ቅርጥፍ አርጎ
ይበላል ከተማ ብሏል ታላቁ ሊቅ የጥበቡን ዋርካ ጋይ ጸልካይን ጠይቀ።